ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በድጋሚ ተመልሼ መጥቻለሁ። በጣም ቀላል የልጆች የትምህርት ቤት ምሳ እቃ አብረን እንሰራለን። እስከ መጨረሻ ድረስ አብራችሁን ቆዩ። አመሰግናለሁ። ለመስራት ያሰብኩት የአትክልት ሾርባ ስለሆነ እዚህ ጋር ግብዓቶችን ከታትፌ አጣጥቤ አዘጋጅቻለሁኝ። ከዛ ያው ድስቴን ከጣድኩ በኋላ የሚያስፈልገኝን መጠን ዘይት አድርግና ሽንኩርቱን ነው የምጨምረው። ከዛ በመቀጠል ነጭ ሽንኩርት ጨምራለሁ። ከዛ ካሮት ጨምርና በደንብ አድርጌ አቁላለዋለሁ። ከዛ በመቀጠል ባሮ ሽንኩርት ጨምራለሁ። ድንች፣ ቲማቲም እና ብሮኮሊ አጨምራለሁ። ያው ሁሉንም ቀስ ቀስ እያልኩኝ እየጨመርኩኝ ሄድ መጣ እያልኩኝ ድስታችንም እንዳይዝብን እያማሰልን እናበስላለን። ዛሬ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የቻናል ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮችም ስለምትሰጡኝ መልካም አስተያየት በጣም አመሰግናለሁ። ከዛ ያው ምንም አንጨምርም፣ ግብዓቶቻችንን ብቻ ያዘጋጀነን ያለንን አትክልቶች መጠቀም እንችላለን። ሄድ መጣ እያልን ብቻ በመሀል ድስታችን እንዳይዝብን ትንሽም ውሃ ጠብ እያደረግን እናበስላለን። አሁን አትክልቶቹ በደንብ ስለበሰሉ አሁን እዚህ ጋር ድፍን ምስር ጨምራለሁ። ከጎን ቀቅዬ ስለነበረ ድፍን ምስር ጨምርና በደንብ አድርጌ ከሁሉም ጋር አቀላቅለዋለሁ። እዚህ ጋር ደግሞ ለመከለሻ የተጠቀምኩትን የአትክልት መረቅ ውሃውን እዚህ ጋር ጨምራለሁ። አሁን አትክልቱም ሁሉም ነገር በደንብ ስለበሰለ ከጎን ደግሞ መኮረኒ ቀቅዬ አዘጋጅቼ የነበረ መኮረኒ ነው የምንጨምረው። በስተመጨረሻ ያው ቅመማችንን የምንፈልገውን ነጭ ቅመም የምንፈልገውን ቅመሞች እንጨምራለን። ጨዋችንን ቀንሰን እናወጣዋለን። እዚህ ጋር ኬክ ነው፣ ተቆራጭ ኬክ ነው ለመጋገር ያሰብኩት እና ሁሉንም ነገር አደባልቄ ጨርሻለሁ። የብርቱካን ኬክ ነው የጋገርኩትኝ መጋገረው ማለቴ ልጣጩን ፈቅፍቄ ጨምሬበታለሁ የብርቱካኑን እና ትንሽ ብርቱካን ጁስ አድርጌ ነው ሁሉንም ነገር የደባለኩትኝ። እዚህ ጋር መጋገሬን አዘጋጅቻለሁ።
ቅቤ ነው ከታች የቀባሁት። ዘይት መቀባት እንችላለን ወይም ደግሞ ቤኪንግ ፔፐር አድርገን መጋገር እንችላለን። እዚህ ጋር ያው ምሳ እቃውን አዘጋጅቻለሁ። ለዛሬ ማስረላት ለልጄ ሾርባ ነው። ከማታ የተረፈ ከራት የተረፈ ነበር እና እሱን በደንብ አሞቄ ምሳ እቃ ውስጥ አረግላታለሁ። በደንብ ካሞኩትኝ ሳይበርድ እስከ ምሳ ሰዓቷ መቆየት ይችላል፣ እስከ 4 ሰዓት ማለት ነው። እና በጣም በቂ ነው፣ መካከለኛ ነው፣ በጣም ትንሽ አይደለም፣ ብዙ ይይዛል። የሚያስፈልጋትን ያው መጠኗን ሾርባ ውስጥ አረግላታለሁ። በአንደኛው ሰቅሽን ቺዝ፣ እንደዚህ ትንንሾች ስናክ ነገሮች ነው ማረግላት። ቺዝ፣ ሃም እና ክራክስ ከጎን አረጋለሁ። እዚህ ጋር አጠገቤ ስለነበረች የኦርደር እየሰጠችኝ ነው። ይሄን እዚህ ጋር አድርጊ፣ ይሄን እዚህ ጋር አድርጊ እና ያው የምትለኝን እያረኩላት እዚህ ጋር አገኛለሁ። እዚህ ጋር ደግሞ ያው ተቆራጭ ኬክ ማታ የጋገርኩት ነው፣ እሱን አረጋለሁ። ከጎን ደግሞ ስትሮበሪ አረጋለሁ። እዚህ ጋር ደግሞ ለወንድ ልጄ ምሳ ነው ማስራው። እሱ እውነት ለመናገር ሾርባውን አይፈልግም፣ አይበላምም፣ አይወስደውም ትምህርት ቤት እና ለእሱ ያው ጸባዩን ስለማቅ ከጎን ማለት መኮረኒ ማታ ለሾርባ ስሰራ ያስቀረሁት የተቀቀለ መኮረኒ ነበረ። እሱን ያው ጠዋት በደንብ አሙቄ እዚህ ቺዝ ማኮረኒ ነው እሱ ውስጥ ጨምሬ እሱን ነው ለሱ ማስርለት። ዛሬ ሁለት አይነት ቺዝ ነው እዚህ ጋር የተጠቀምኩትኝ፣ ሶፍት ቺዝ እና ቸደ ቺዝ ነው። እሱን በደንብ አርጌ ነው ማሞቀው። ከሞቅኩት በኋላ ያው ምሳ እቃ ውስጥ አረግለታለሁ። ከዛ በአንደኛው ሰክሽን ፓና ቸኮላታ፣ በአንደኛው ሰክሽን ደግሞ ኪዊ ፍሩት እና ብርቱካን አደርጋለሁ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። ባይ